እስኪ ፎቶ እንዴት ሪፔር እንደምናደርግ እንመልከት። የተቀዳ የተበላሻሸውን ፎቶ እናመጣለን። ክሎን ቱል ውስጥ እንገባና ክሎን እንመርጥለታለን። ዙም እናደርገዋለን። ጠጋ እናደርገው። በጥልቀት መታየት እንዲታየን አልትን ተጭነን ሰሌክት ደነኛው ቦታ አልትን እንጫንና ክሎን የምናደርግበት ስፔስ እየሄድን ያው ቀዳዳው ላይ እየሄድን ግን እዚህ ጋር ሄደን አልትን የምንጫንበት ሰሌክት የምናደርገው ቦታ ተመሳሳይ መሆን አለበት። አንድ አይነት ቴክስቸር መኖር አለበት። ግንባር ላይ ከሆነ እዛው ግንባሩ አጠገቡ እዛው እዚህ ጋር ሰሌክት እናደርጋለን። እዛ ጋር ክሊክ እያደረግን ያው ተጠንቅቀን እንሰራዋለን። እቺ ፕላስ ነገር የምትታየው እኛ ሰሌክት ያደረግንባት ፓርት ነች። ይሄኛውን ጸጉር ውስጥም ለመስራት ሌላ ቱል አለን። ፓሽ ቱል ውስጥ እንገባና ያው ይሄኛው ለየት ይላል። ምን እንደምናደርገው መጣፍ አይነት ነገር ፓንሽ የምናደርገውና እንድትስተካከል የፈለግናትን ባል እንዲያርገን ስንጨርስ እሷን ብድግ አድርገን ሌላ ቦታ ልክ ከዚህ ተመሳሳይ ሆነልኝ አይነት ነገር ነው። ሄደን ሌላ ጸጉር ላይ ቁጭ ብናደርገው የዛ መጥቶ እዚህኛው ላይ ቁጭ ይላል። እዚህ ጋር ያችን ነጭዋን ለማጥፋት ቅርድድ አደርጋታለሁ። ከዛ መጣፍ ነው በቃ ከጤነኛው ፓርት አምተን የተበላሸው ላይ መጣል አይነት አካሄድ ነው የምንከተለው። አምተን ቁጭ ስናደርገው ያው ያስተካክልና ሂሊንግ ብሩሽ ነው የምንመርጥና ራይት ክሊክ አድርገን ሳይዝ ብሩሽ ሳይዝ መምረጥ እንችላለን። ከዛ አልት ንጫንና ጠቁመዋለሁ። ወስጄ ልክ ተመሳሳይ ሆኖ እዛ የጸጉር ጠርዝ ስለሆነ ተመሳሳይ የጸጉር ጠርዝ ያለበት እያመጣው መጠቁመው እንዲህ በማድረግ አስተካክለዋለሁ። በስፖት ሂሊንግ ቱል ያው የተበላሹ ስፖቶችን ክሊክ ባደርግ እሱ ራሱ ያስተካክላቸዋል። አውቶማቲካሊ ነው የሚያስተካክላቸው ስፖቶች አነሳ ያነሳ ያል ከሆነ ያው ወይም እንዲህ መስመር ያለውም ከሆነ ያው እንጠቁመዋለን። ይሄን ነገር አስተካክለው እያለን ብናመላክተው ራሱ ካጠገቡ ካለው ጋር ራሱ ያስተካክልናል። ባክግራውንድ ነው ማስተካከል ስላለብን ይሄን ሄደን በክሎን ቱል ከጤነኛው ባክግራውንድ እያመጣን የተበላሸው ላይ ክሎን እናደርገዋለን። ሌላው ወርታች ልብሱ ነው። ልብሱ ላይም ፓች ቱል በመጠቀም ያው የጎት ወደ ጤነኛው እናመለክተዋለን። ችግር ያለበትን እንዲህ ነጭ ከሆነብን ነጩን ለማጥፋት ደግሞ ያው በክሎን ቱል እንዲያርገን እንጠርገዋለን። ከዛ ክሮፕን በመጠቀም ችግር ያለበትን ፓርት ያው ዝቅ ዝቅ አድርገን እንዲህ በማድረግ የተበላሸውን ፎቶ ማስተካከል እንችላለን። ብላክ ኤንድ ዋይት ፎቶ ወደ ከለር ፎቶ እንዴት እንቀይራለን የሚለውን ደግሞ አሁን እንመልከት። ኒው ሌየር ክሬት እናደርጋለን፣ ባዶ ሌየር። ከዛ ከለር
እንዲህ አይነት ከለር እንመርጥለትና ፎርግራውንዳችንን ከለር ኩኬትን መርጠን እንደፈዋለን፣ ኒው ሌየራችን ላይ ማለት ነው። ከዛ ማስክም እዚህ ታች ማስክን ሰሌክት እናደርግለታለን። በመቀጠል ብሩሻችን መርጠን ባክግራውንዳችንን ፎርግራውንዳችንን ጥቁር እናደርገዋለን፣ ይኸው እንደሚታየው። ከዛ ማጥፋት እንጀምራለን። ፊቱ አካባቢ ሲቀር እዚህ ጋር ብሌንድ ሞድ ውስጥ ሄደን ከለር የሚለውን ሞድ እንመርጥለታለን። ያው እንደሚታየው ሄዶ ከለሩ ከፊቱ ላይ ብሌንድ ያደርጋል። ብሩሻችንን እዛው ብሩሽ ላይ ሆነን ያው ሌላውን አካባቢ እናጥፈዋለን። የብሩሽ ሳይዛችንን እያስተካከልን ሁሉንም ዲቴይል እንሰራታለን። እንደሚታየው የሰውየው ከለር መጥቷል። ቀጥሎ ኒው ሌየር ክሬት እናደርግና ባዶ ኒው ሌየር የክረባቱን ከለር ለመስራት ይህን ከለር እንመርጥለታለን። ከዛ እንደፈዋለን። እንደቀደሙ ማስክ እንመርጥና ዲን ስንጫን አውቶማቲካሊ ፎርግራውንድ ከለራችን ጥቁር ይሆናል። ከዛ ብሌንድ ውስጥ ገብተን ከለር እንለዋለን። ብሩሽ ሳይዛችንን አስተካክለን አሁን ደግሞ ክረባቱ እስኪቀር ድረስ ሌላዎቹን እናጠፋቸዋለን። እንደሚታየው ክረባቱ ከለር ወደ ሰማያዊ ከለር ተቀየረ። ባክግራውንዱን ለመስራት ደግሞ ያው ራሱን ተመሳሳይ እናደርገውና ተመሳሳይ ስቴፕ እንሄድና ከዛ አጥፍተን ሲታይ ባክግራውንዱ ወደ ሰማያዊ እንሄድ ማለት ነው። እዛ እናስተካክለዋለን። እሱ ላይ ያረፈ ሰማያዊ ተች እንዳለ እናጠፈዋለን። ባክግራውንዱ ብቻ እንዲቀር ማለት ነው። ብሩሽ ሳይዛችንን ተለቅ አድርገን እናጠፈዋለን። ያው እንደሚታየው ብላክ ኤንድ ዋይት የነበረው ፎቶ ከለር አድርገነዋል ማለት ነው።